ሰላም ጤና ይስጥልኝ የወርት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወርት ትምህርት የአይሁድን መጻሕፍት ማን ጻፋቸው እና እንዴት ተጻፉ የሚለውን ተከታታይ ትምህርት ይሆናል የዛሬው ርዕሳችን ክርስቲያኖች ያዘጋጁት መጽሐፍ ቅዱስ ወይም ብሉይ ኪዳን በሚል ርዕስ እንመራለን ማለት ነው። እንግዲህ ምንጊዜም አንድ ነገር ስንማር ታሪክን ወደ ኋላ ዞር ብለን መማር አለብን ማለት ነው። ኦሪት ወይም ቶራ ወይም ዛሬው ብሉይ ኪዳን የሚባለው መጽሐፍት የተጻፈው በተለያዩ ዘመናት ሲሆን የሙሴ መጽሐፍት አምስቱ በየወራት የሚባል የተጻፉት ሙሴ ገና ከመሞቱ በ37 ቀን ውስጥ ነው ማለት ነው። ከመሞቱ በፊት 37 ቀናት ሲቀረው በእነዚያ ቀናት ውስጥ ነው አምስቱ በየወራት የተጻፉት። እሱ ከሞተ በኋላ ደግሞ የኢያሱ መጽሐፍ ይጀምርና ከዚያም እስከ መጨረሻው መላእክት የሚባለው 19 መጽሐፍት በተለያዩ ዘመናት ናቸው የተጻፉት። እነርሱም የመጀመሪያው ቤተ መቅደስ ወይም ሁለተኛው ቤተ መቅደስ እንደተመሰረተ ያዘጋጁት 120 የቶራ ሊቃውንቶች ያዘጋጁት መጽሐፍት ነው ማለት ነው። ይህ ማለት ነው ይህንን ብሉይ ኪዳን ወይም 19ን መጽሐፍ ከሙሴ ውጭ ያለው ማለት ነው 19ን መጽሐፍት ያዘጋጁት የቶራ 121 120 የቶራ ሊቃውንቶች ናቸው ማለት ነው። እንግዲህ ሁለተኛው ቤተ መቅደስ እንደተሰራ ያው በ34 ዓመታት ውስጥ ማለት ነው። ይህን እንግዲህ እንዴት እንደተረጎመም አጠቃላይ በሙሉ ስለዚህ የመጽሐፍ ቅዱስ እንደተጻፈና ማን እንደጻፈው በመክናት ተጻፈ የምንማረው ትምህርት ነው ማለት ነው። ያው ተከታታይ ትምህርት ስለሆነ መስማት የሚፈልግ ሰው ካለ ከመጀመሪያው ጀምሮ ቢያዳምጥና ቢያየው ነገሮች ሁሉ ግልጽ ሆነለታል ማለት ነው። የአይሁዳውያን 24ቱ መጽሐፍ ቅዱስ ወይም ታናህ ለመጨረሻ ጊዜ የታተመው በ3448 ዓመተ ዓለም ሲሆን ይህ ማለት ከዛሬ 2330 ዓመታት በፊት መሆኑ ነው። እንግዲህ ከዛሬ 2333 ዓመታት በፊት ነው ይህ ብሉይ ኪዳን በአማርኛ የሚባለው የታተመው ማለት ነው። ከዚህ ከአይሁዳውያን 24ቱ የታናህ የቶራ መጽሐፍ ህትመት መጨረሻ በኋላ ደግሞ ክርስቲያኖች የኛን ይህንን 24ቱን የብሉይ ማን ነው የኦሪት መጽሐፍት ወይም ታናህን ማለት ነው ብሉይ ኪዳን መጽሐፍትን ያለምንም ሰው ፈቃድ በራሳቸው ፈቃድ እነሱ ባመቻቸውና በተመቻቸው መልኩ በዚህ አይነት መንገድ 39 መጽሐፍት አድርገው እንደሚከተለው አድርገው አዘጋጅተው ጽፈውታል ይለናል። እንግዲህ ዛሬ አይታችሁ እንደሆነ ዛሬ በአማርኛ ትርጉም ወይም እኔ እንደ በግዝም ሊሆን ይችላል እኔ በአማርኛ ነው ማቆ 24ቱ መጽሐፍት እንደተጻፉ እነዚህ ለ39 አድርገው ክፍለዋቸዋል። ይህ ማለት ነው መጽሐፈ ሳሙኤል በአይሁዳውያን አንድ መጽሐፍ ነው በክርስትና ሁለት አይነት አድርገው ክፍለውታል ማለት ነው። ይህም ረጅም ስለሆነ ክፍል 1 እና ክፍል 2 ወይም ምዕራፍ ምን ይከንዳል አንደኛ ሳሙኤል እና ሁለተኛ ሳሙኤል ብሎ ጽፈውታል ማለት ነው። እንዲሁም መጽሐፈ ዜና መዋዕል እንደዚሁ አንድና ሁለት ክፍል አለው። ከዚያም ነገስት አንደኛ ነገስት ሁለተኛ ነገስት የሚባለው እነዚህ በሙሉ ያዘጋጇቸው ክርስቲያኖች ናቸው ማለት እንጂ አይሁዳውያን ያዘጋጇቸው መጽሐፍ አይደሉም ማለት ነው። ይህም ሁላችን ማወቅና መገንዘብ ያለብን ማለት ነው። ስለዚህ ዛሬ የምንማረው ክርስትና
ያዘጋጀችውን አራቱን የአይሁዳን መጽሐፍት ወደ 39 አርጋ በዚህ አይነት መንገድ አዘጋጅቷለች ማለት ነው። አንደኛ ዘፍጥረት፣ ሁለተኛ ዘጸአት፣ ሶስተኛ ዘሌዋውያን፣ አራተኛ ዘሁልቁ፣ አምስተኛ ዘዳግም። እነዚህ አምስቱ ፔራዎች ሲሆኑ ባይወድም እነዚህ ትክክል ናቸው፣ ቁጥራቸው አልተዛነፈም። አባባላቸውና ትርጉማቸው ነው እንጂ ልዩነት ያለው ቁጥራቸው አልተዛነፈም ማለት ነው። እዚያም የነቢያቶች መጽሐፍ ደግሞ አሉ። አንደኛ መጽሐፈ ኢያሱ፣ መጽሐፈ ሰመሳፍንት፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገስት፣ ሁለተኛ ነገስት፣ ትንቢተ ኢሳይያስ፣ ትንቢተ ኤርምያስ፣ ትንቢተ ሕዝቅኤል፣ ትንቢተ ሆሴዕ፣ ትንቢተ ዮኤል፣ ትንቢተ አሞጽ፣ ትንቢተ ዮና፣ ይቅርታ፣ ትንቢተ ኦባድያ፣ ትንቢተ ዮና፣ ትንቢተ ሚኪያስ፣ ትንቢተ ናሁም፣ ትንቢተ ንባቆም፣ ትንቢተ ጽፋንያ፣ ትንቢተ ሐጌ፣ ትንቢተ ዘካርያስ፣ ትንቢተ ሚልኪያስ የሚባሉት እነዚህ የነቢያት መጽሐፍ ናቸው ማለት ነው። በክርስትና ተጽፈው ምናያቸው። ከዚያ ደግሞ ክቱብ የሚባሉ አሉ። ክቱብ ማለት በአማርኛ ሲተረጎም ምናልባት ምክርና ተግሳጽ የሚል ይሆናል። ሰለሞን መጽሐፍ፣ መዝሙረ ዳዊት ማለት ነው። መጽሐፈ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ኢዮብ፣ መጽሐፈ መሐሌ መሐሌ፣ ይህም ማለት ሽራሽር መልሆ መሆኑ ነው። መጽሐፈ ሩት፣ ሰቆቃወ ኤርምያስ፣ መጽሐፈ መክብብ፣ መጽሐፈ አስቴር፣ ትንቢተ ዳንኤል፣ መጽሐፈ እዝራ፣ መጽሐፈ ነህምያ፣ አንደኛ ዜና መዋዕል እና ሁለተኛ ዜና መዋዕል ናቸው ማለት ነው። ስለዚህ እነዚህን የአይሁዳውያንን 24ቱን ብሉይ ኪዳን መጽሐፍት ለ39 መጽሐፍት ያህል አድርገው ከፋፍለው ቢጽፉትም ቢያዘጋጁትም ከዋናው 24ቱ የተና ትርጉምና ፍች ውጭ አንድም አይነት የተና መጽሐፍ ልዩነት የለው ማለት ነው። እንግዲህ ቁጥራቸውም ትክክል ነው። ነገር ግን ለሁለት ስለተከፈሉ ነው እንጂ በሁለት ላይ ከፈሉ ሲሆን ዝሮ ዝሮ 24 ናቸው ማለት ነው። ከዚህ ውጭ እንግዲህ ሌላ መጽሐፍት የተጨመሩ አሉ። ሊያም በእርግጥ በአይሁዳውያን ይሁን እነዚህ ሁሉ ተቀባይነት የላቸውም። ከአይሁዳውያን መጽሐፍ ውጭ ናቸው ማለት ነው። ከእነዚህ ውጭ ያሉት ሌላ የእኛ የአይሁዳውያን የታና መጽሐፍት ብዛት ደግሞ 24 ወይም 39 ብቻ ነው። ከእነዚህ ውጭ ግን ሌላ መጽሐፍት የለንም ማለት ነው። ስለዚህ ሁላችንም የእኛን የአይሁዳውያንን 24ቱን ወይንም 39ን የታናህ ብሉይ ኪዳን መጽሐፍትን ሁሉ ከክርስትናቸው 86ቱ አዲስ ኪዳን መጽሐፍት መካከል ውስጥ በደንብ አድርገን ለይተንና መረዳት ማወቅ አለብን ማለት ነው። ምክንያቱም ይህንን የእኛን ብሉይ ኪዳን በክርስትናም ቁጥር 1 ቁጥር 2 ወይም አዲስ ማን ነው ብሉይ ኪዳንና አዲስ ኪዳን በሚል ስም ስለተሰጡት ስለሚያምታታ ነው ማለት ነው። ስለዚህ ብሉይ ኪዳን የሚባል ነገር የለም፣ አዲስ ኪዳን የሚባል ነገር የለም። በአይሁድ አንድ መጽሐፍ ብቻ አለ፣ እሱም ዘላለማዊ የአይሁዳውያን መጽሐፍት ብቻ ነው ማለት ነው። ከዚህ ውጭ ያለው መጽሐፍት በመጽሐፍ ቅዱስ አይነት መንገድ ወስደን አንመለከታቸው ማለት ነው። ምክንያቱም የዓለም ፈጣሪ የተናገረው ይህን ለእስራኤል ልጆች ብቻ ነው። ስለዚህ ይህን ትርጉምና ፍቹን የሚያውቁት የእስራኤል ልጆች ብቻ ናቸው ማለት ነው። ምክንያቱም የቶራ ሊቃውንቶች ምን ማለት ያ ጥቅስ ወይም ያ ነገር የጻፈው ለምን ምክንያትና ምን አይነት መልእክት ለማስተላለፍና ለማን ለማስተላለፍ እንደፈለገ ሁሉ በቶራ በቃል የተጻፈ ማለት ነው። ስለዚህ እነዚህ 24ቱ መጽሐፍት የአይሁዳ መጽሐፍ በሙሉ የተጻፉት በአራት አይነት መንገድ ማለት ነው። አራት ማለት ልክ ደረጃ አላቸው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ ደረጃ። ስለዚህ እነዚህ ራሱ ሲተረጎሙ ራሱ በሌላ ቋንቋ ሲተረጎሙ ደረጃቸው በሙሉ ዜሮ ይሆናል ማለት ነው። ለዚህም ነው መጽሐፍ ቅዱስ የማይተረጎመው። ከዚህ ውጭም ሌላ ሴፈር ሂጾንም የሚባሉ መጽሐፍት አሉ። እነሱንም አሁን በቅደም ተከተል እናያቸዋል በአጭሩ ማለት ነው። ኦ ኸታ አዶናይ ኤሎሄኑ መልክ አዋላም አሸር ኪልሻኖ በምጽወት ይቅርታ
በሮሸም ክብር መክተራን በድ በውኸታ አዶናይ ኤሎሄኑ መለኸ ዓለም ሻሃ ኮል ንያብድ በሮ አንዳንድ ጊዜ ሰው የሰው ልጅ ሁለት ሀሳብ በአንድ ጊዜ ማሰብ አይችልም። ስለሌላ ትምህርት ስናስብ ሃይምሯችን በሌላ አቅጣጫ ስለሚሄድ ነገሮች ሁሉ ይምታቱብናል ማለት ነው። ስለዚህ ምንም ቀጥታ መባረክ ሲገባኝ ሌላ ሀሳብ ውስጥ በዚህ ውስጥ ስለገባው ባልባልቲ ወይም ትንሽ ግራ ተጋባ ማለት ነው። ሴፈር ሂጾን የሚባሉት ከአይሁዳውያን መጽሐፍት ውጭ የሆኑ መጽሐፍት ማለት ናቸው ማለት ነው። ይሁዶች የማንጠቀማቸውና በመጽሐፍ ቅዱስ አይነት ደረጃ የማንወስዳቸው ባይሁዳውያን የቶራ ሊቃውንቶች ዘን ወይም ሀዛል ይባላሉ። 24ቱ የተና መጽሐፍት በሙሉ ከታተሙና ነብይነት ከእስራኤል ሕዝብ ዘንድ ከተቋረጠ በኋላ ብዙ የተለያዩ ሴፈር ሂጾኒም የሚባሉ ወይም ከአይሁዳውያን ቅዱሳት መጽሐፍ ውጭ የሆኑ መጽሐፍት ተጽፈዋል ይለናል። አብዛኛው ሴፈር ሂጾኒም የሚባሉት መጽሐፍት የተጻፉት ሁለተኛው ቤተ መቅደስ ከተሰራ ከ34 ዓመታት በኋላ ጀምሮ ነው። ይህም ማለት እነዚህ ሰፈር ሂጾንም የሚባሉት መጽሐፍት በሙሉ የተጻፉት በነቢይነት ወይም በሩዋሃ ቆደሽ አይደሉም ማለት ነው። ምክንያቱም ከዚህ ዓመት ጀምሮ በእስራኤል ሕዝብ ዘንድ ነቢይነት የሚባል ነገር የለም ተቋርጧል ይለናል። ስለዚህ ራቢ አቂባ እንዲህ ይላል፣ እነዚህን ሰፈር ሂጾንም የሚባሉትን መጽሐፍት ሁሉ አይሁዳውያን መጠቀም ክልክል ነው ይለናል። ምሽና ሰንሃድሪን ምዕራፍ 10 ቁጥር 1 ላይ ይህም ብቻ አይደለም መንግስተ ሰማያትም አያስገባም ይለናል። በጣም ከባድ ከባድ ቃላት ነው የሚናገሩት እዚህ ላይ። ሁለተኛ እንዲሁም ምድራሽ ናሶ ይባላል ምዕራፍ 14 ቁጥር 4 ላይ እንዲህ ይላል፣ ለኛ ለአይሁዳውያን 24 መጽሐፍት ብቻ ነው ያለን፣ ከዚህ ውጪ ሌላ መጽሐፍት የለንም ይለናል። እንዲሁም ሌላ አለን። ሶስተኛ ምድራሽ ራባ በአሃሎትኻ 15 ቁጥር 22 ላይ እንዲህ ይላል፣ የታናኽ መጽሐፍት 24 ብቻ ናቸው ይላል። ስለዚህ በሰፈር ሂጾኒም ወይም ከነዚህ ከአይሁዳውያን 24 መጽሐፍ ውጪ ያሉትን መማርና ሌሎችን ሰዎች ማስተማር ፈጽሞ ክልክል ነው ይለናል። ምክንያቱም እነዚህ ሰፈር ሂጾኒም የሚባሉት መጽሐፍት ልክ እንደ ሴቶች የኳስ ጨዋታ ሁሉ ወዲያና ወዲህ በመቀበጣጠር ይናገራሉ። እንዲሁም በተጨማሪ እውነቱንና ውሸቱንም ልክ እንደ እስራኤላዊ ሰላጥ ይባላል በአንድ ላይ አድርገው በመደባለቅ ይናገራል ይላል። ይህ ማለት ለምሳሌ እስራኤላዊ ሰላጥ ይባላል፣ ቲማቲሙም እንግዲህ ቲማቲም አለ፣ መኮረኒ ይባላል፣ መላፍፎን ይባላል፣ ከዚያ ላይ ደግሞ ቃሪያ አለ። የተለያዩ ነገሮች የሚቀመጠዋል በውስጡ በአንድ ሲቀላቅሎ ሲያዘጋጁት እስራኤል ሰላጥ የሚባል ስም አለው። እንግዲህ የሚያቃጥለውም ሁሉም በአንድ ላይ የተደባለቀ ማለት ነው። ስለዚህ ከእነዚህ ከአይሁዳውያን 24ቱ መጽሐፍት ውጭ ያሉትን በሙሉ እውነት ይናገራሉ፣ ከእውነትም ጋር ደግሞ ሌላ እውነት ያለው ነገርም አብረው ቀላቅሎ ይዘዋል ማለት ነው። ስለዚህ በሁለቱን ነገር አንዱ ሲናገሩ በዚያ አላየለም በማምታታት የተጻፉ ስለሆኑ በእነዚህ መጽሐፍት ፈጽሞ መማር ክልክል ነው ይላል። ምክንያቱም ግራ ስለሚያጋቡ ማለት ነው። የሴቶች ኳስ ያጨዋወት የመሰሉት ምሳሌ ይህን እንግዲህ የተጻፈው የዛሬ 2000 ዓመት በፊት ነው። ስለዚህ ምንድን የሚለው ኮሶች ሴቶች ኳስ ጨዋቱ አንዷ ተወረወራለች ወደዚያ፣ ያችኛዋ ደግሞ ወደዚህ ተወረወራለች ማለት ነው። ልክ እንደ እግር ሳይሆን እንደዚህ በመወራወር ማለት ነው። ስለዚህ እነዚህ መጽሐፍት ከነዚህ ከአይሁዳውያን 24 መጽሐፍት ውጭ ያሉት መጽሐፍት ሙሉ እንደዚህ ናል፣ እውነት እነዚህ ቦታ ይናገራሉ፣ ቆይተ ደግሞ አንድ ምዕራፍ ቀጥሎ ደግሞ እዚያ ደግሞ እውነት ያለው ነገር አብሮ ይጨምሩበታል ይላል። ስለዚህ እንደዚህ ነው እነዚህ መጽሐፍቶች በአይሁዳውያን ክልክል የሆኑት በማለት ነገርና ስለዚህ የቶራ ሊቃውንቶች በተጨማሪ እንዲህ ይላሉ፣
እነዚህ ሰፈር ሂጾንም የሚባሉት መጽሐፍት ሁሉ ለአይሁድ ሙዛር ወይም እንግዳ ናቸው ማለት ነው ወይም ባዕድ ናቸው ምክንያቱም በነብይነት ወይም በንቧ አልተጻፉም ይለናል እንደሚታወቀው ባለፈው ስለ ነቢያት የተማርነው ትምህርት አለ ነቢያት በእስራኤል ህዝብ ዘንድ የለም በዓለም ህዝብ ዘንድ ደግሞ ይህ የእስራኤል ልጆች ኦሪትን ከተቀበልን ጀምሮ ከዛሬ 3332 ዓመታት በኋላ በዓለም ህዝብ ዘንድ ነብይነት የሚባል ነገር ፈጽሞ የለም ነብይነት ያለው ለእስራኤል ህዝብ ብቻ ነው ማለት ነው ሁሉም ግን ነብይነት የተቋረጠው ይህ የ24ቱ መጽሐፍ ከታተመ በኋላ ነው ማለት ነው እነዝራ ነነህምያና ነሚኻ ከሞቱ በኋላ ማለት ነው እነዚህ የመጨረሻዎቹ ነቢያት ናቸው ምክንያቱም እነዚህ ሁለተኛው የመጀመሪያው ተመቅደስ ከመፍረሱ በፊት የተወለዱ ስለሆኑ ማለት ነው ምክንያቱም የመጀመሪያው ቤተመቅደስ ከፈረሰ በኋላ ነብይነት ተቋርጧል ማለት ነው ነብይነትና ቤተመቅደስ ግንኙነት አለው ብዬ አስተምራለሁ ባለፈው ትምህርት ስለዚህ ስለ ነቢያት ያስተማርኩት ትምህርት አለ ያንን መከታተል ይቻላል ማለት ነው ማወቅ መረጃ ያለው ለማወቅ ፈልክ ሰው ስለዚህ እነዚህ እንዲሁም በሰፈር ሂጾንም የተጠቀመ ይሁዲ መንግስተ ሰማያት አይገባም ይለናል በጣም ሐሪፍ ነው ይሄም የባቢሎን ታልሙድ ግማራ ሰንሃድሪን 91 ቁጥር 1 ላይ በዝርዝር ይነግረናል ማለት ነው ይህ ማለት ከነዚህ ከአይሁድ 24ቱ የታና መጻሕፍት ውስጥ በመሆኑ ሰፈር ሂጾንም ናቸው ስለዚህ እኛ አይሁዳውያን ልንመራቸውና ሌሎችንም ሰዎች ጭምር ልናስተምራቸው አይፈቀድልንም ይለናል ይህ በጣም እዚ ላይ ትልቅ መልእክትን የሚያስተላልፍልን እኛ ምንማረው መንግዜን ድባራሽም ነው የፈጣሪ ህግና ስርዓት እና የፈጣሪ ሐሳብ ምንድነው ለሰው ልጆች የሚያስተላልፈው ነው ከዚህ ወጭ ሌላ ትምርት የለንም ስለዚህኛ የሰዎችን መጻሕፍትና የፈጣሪ መጻሕፍ መለየት ወይም ማበጠር ማለት ነው እንግዲህ ዋናው የዚህ ትምርታችን ዋና ቀድና አላማ ከዚያ በኋላ ሰዎች ወደ ፈጣሪ መንገድ እንዲመለሱና የፈጣሪ ህግና ስርዓት ብቻ እንዲጠብቁና እንዲያደርጉ ለመርዳት ወይም ለማገዝ ብቻ ነው ከዚህ ውጪ ሌላ ትምርት የለንም ከዚህ ውጪ ሌላ ትምርት መፈልግ ይፈልካል ሳለ የትምርት አይመጥ ነው ማለት ነው ምክንያቱም የኛ ትምርታችን ዋናው የሚያተኩረው በአንድ እውነት ላይ ብቻ ነው ስለዚህ ሁሉንም እውነት ነው ብሎ አይቀበልም ይህ ማለት ወይ አንተ እውነት አለ ወይ እኔ እውነት አለ ወይ እሱ እውነት አለ ስለዚህ ከሶስታችን አንዳችን ነን እንጂ ሁለት ሶስታችንም ትክክለኞች አይደለንም ማለት ነው ከነዚህ ሰፈር ጾንን ከሚባሉት መጻሕፍት የተወሰኑት እነዚህ የሚከተሉት ናቸው ለምሳሌ አንደኛ ሰፈር ሐኖክ ወይም የሄኖክ መጻሕፍ ይባላል ያውም በተለይ ብዙ ጊዜ ይሄን ጥያቄ የሚያቀርቡ ሰዎች አሉ በተለይ በኢትዮጵያ በክርስትና በብራን የተጻፈ ሰፈር ሐኖክ ይባላል እንግዲህ ይህ እንደ ትልቅ ነገር ተሆኖ ይቆጠራል ማለት ነው በአይሁዳውያን ግን ይህ ይታወቃል ይህ መጻሕፍ የት ቦታ እንዳለ ምን መልእክት እንዳለ በውስጡ ይታወቃል ሆኖም ግን ይህ ሰፈር ሕጾንም ነው ከአይሁዳ መጻሕፍት ውጭ ነው ማለት ነው ምክንያቱም የሚያወራውና የአይሁዳን መልእክት የተለያየ ስለሆነ ማለት ነው ስለዚህ አይሁዳን ይህን መጻሕፍ መጠቀም ክልክል ነው አይፈቀድልንም ማለት ነው ሁለተኛ መጻሕፈ ኩፋሌ ማለት ነው እንግዲህ መጻሕፈ ኩፋሌ ደግሞ የሚባለው ስለ ዓለም ስለ ዘመን አቆጣጠር እንዴት እንደሆነ በመቼ እንደጊዜ በጠቅላላ ስለዚህ ጉዳይ ነው የሚያወራው ይህም ባይሁዳውያን ካላንደርግና ይሄ የሚያወራው ካላንደር በተአምር አይገናኝም ይሄም አይሁዳውያንኛ ልንጠቀምበት አንችልም ሁሉም ዘዝ ወደ ስለማን ገባ ማለት ነው ከዚያም መጽሐፈ ሱስና የሚባላል ይሄ መጽሐፈ ሱስና ይታወቃል ሾሻና የሚባል ነው በነብዩ ኤርሚያስ የተናገረበት ትንቢት ነው ይሄም የሶስና የምትባለው የናቡከደነጾር የነገስታት ልጆች ናቸው ማለት ነው በእነሱ ስም የተጻፈ ነው እናም ሌላ ሚስጥር አለው ሌላ ቀን አስፈላጊ ሆነ እንማራለን ማለት ነው ሌላም ተረፈ እዝራ የሚባልም አለ ይህም ባይሁዳውያን አይታወቅም ሰፈር ሂጾንም ነው ማለት ነው ሌላም መጽሐፈ ሲራክ የሚባል አለ
እሱም ከአይሁዳን መጻሕፍት ውጭ ነው። በዚህ አይነት መንገድ ብዙ መጻሕፍቶች አሉ። እንግዲህ እነዚህ የሚገኙት በክርስትና መጻሕፍት ውስጥ ነው ማለት ነው። ስለዚህ እነዚህን ሁሉ ከአይሁዳን መጻሕፍት ውጭ ያሉትን በሙሉ መማርና ለሌሎች ማስተማር ፈጽሞ ክልክል ነው ይለናል። እንግዲህ ክርስትና ያዘጋጃቸው መጻሕፍቶች በአብዛኛው ይህን ይመስላል ማለት ነው። ግዴታ ወደዚያ ውስጥ እኛ አንገባም። ትምህርታችን ዋናው የሚያተኩረው ስለ አይሁድ መጻሕፍት ነው። ግን እኛ ያው እነዚህ ጥያቄዎች ስለሚመጡ እና መሰረታቸውንም ግዴታ ማወቅ ስላለብን ለመለየት ነው። ከዚህ ውጪ በሌላ ጉዳይ ላይ እኛን አይመለከተንም። ነገር ግን እነዚህ ጥያቄዎች ሲመጡ ግዴታ በኦሪት ምን ይላል ብለን መለየት አለብን ማለት ነው። ስለዚህ በዚህ ምድር አንድ ብቸኛ መጽሐፍ ነው ያለም፣ ይህም የአይሁዳን ቶራ ወይም ታናህ ብቻ ነው ማለት ነው። ከዚህ ውጪ ሌሎች መጽሐፍቶች የእውነትነት በፈጣሪ ዘንድ የተጻፉ አይደሉም ማለት ነው። ስለዚህ የዛሬው ትምህርታችን ከዚህ ላይ ያበቃል። ቀጥ ያለን የቀጣይ ትምህርታችን ለመሆኑ ብሉይ ኪዳንን በምዕራፍና በቁጥር ከፋፍሎ ያዘጋጀው ሰው ማን ነው በሚል ርዕስ እንመራለን ማለት ነው። ለዛሬው ከዚህ ላይ እናብቃ። ስላዳመጣችሁ አመሰግናለሁ። ባሩክ አዶናይ ለዓለም አሜን በአሜን።